የኢትዮ ሶማሊላንድ ስምምነትን ተከትሎ በኢትዮጵያና ሶማሊያ መካከል ውጥረት ከተፈጠረ በኋላ የአፍሪካ ቀንድ ወታደራዊ ኃይል አሰላለፍ በፍጥነት እየተለዋወጠ ነው። ቱርክ አሜሪካና ሌሎች ሀገራት ወደ ሶማሊያ ቀጠና እየተሳቡ ሲሆን አሜሪካም በሁናቴው ስጋት ገብቷታል። ከየመን አልፋ በሱዳን ድንገት የተከሰተችው ኢራንም እግሯን ወደ ሶማሊያ ምድር እንዳታስገባ አሜሪካ ተጨማሪ ስጋት ገብቷታል። በቅርቡ ሶማሊያ ቀደም ብሎ ከቱርክ ጋር የደረሰችበትን ዘርፍ ብዙ ወታደራዊ ስምምነት በፓርላማ በኩል እንዲጸድቅ ያደረገች ሲሆን በቱርክ ጉዳይም እንደዚሁ አሜሪካ ደስተኛ አይደለችም። ለወታደራዊ ሩጫው ምክንያት የሆነው የኢትዮ ሶማሊያ ውጥረትም እንዲረግብ አሜሪካ ደግማ ደጋግማ እየጠየቀች ነው። ሆኖም በኢትዮጵያ በኩል ከሶማሊላንድ ጋር የተደረሰው ስምምነት ገና ከዚህ በኋላ የሚቀጥል ስለመሆኑ እየተነገረ ነው። ሶማሊያ በአንጻሩ የስምምነት ወደ መሬት የሚወርድ ከሆነ ከባድ ችግር ይከሰታል በማለት እያስጠነቀቀች ነው። ያም ሆኖ በፈጣን ወታደራዊ ትስስርና ሩጫ ላይ ያለውን የቱርክ ሶማሊያ ግንኙነት አሜሪካ ልትመረምር መሆኑ ተሰምቷል። በአሜሪካ የህግ አውጪው ክፍል ውስጥ ልዩ ልዩ ህጎች እንዲያልፉ ወይንም ቀሪ እንዲደረጉ የማግባባት ወይንም ሎቢ የማድረግ ስራ በመስራት የሚታወቀው ቮምባንተን የተባለ ድርጅት ይህንን እውነታ በትናንትናው ዕለት ሹክ ብሏል። አሜሪካ ሶማሊያን ወደ ነበረችበት ሀገራዊ ቁመና በመመለስ ሀገሪቱን ለዘርፍ ብዙ ወታደራዊ አገልግሎት የመጠቀም ሰፊ እቅድ ያላት ሲሆን፣ ሆኖም እጅግ ፈጣን በሆነ መንገድ ቱርክ በድንገት ከሶማሊያ ጋር በዘርፍ ብዙ ወታደራዊ ትስስር ውስጥ የመግባቷ ጉዳይ ግን አሜሪካ የመቀደም ያህል ስሜት እንዲሰማት አድርጓል። ቱርክና ሶማሊያ ውስጥ ውስጡን ከኢኮኖሚው ዘርፍ እስከ ፖለቲካውና ወታደራዊ ግንኙነት ድረስ በጥብቅ ሲሰሩ ቆይተዋል። ሆኖም የሰሞኑ ዘገባ እንዳመላከተው ከሆነ ቱርክ በወታደራዊ ዘርፍ ከሶማሊያ ጋር ፈጠን ባለ ግንኙነት ውስጥ የገባቸው የኢትዮ ሶማሊያን ውጥረት ተከትሎ ነው። የውል ፊርማቸውን ባኖሩት ሁለቱ ሀገራት መካከል የተለያዩ መረጃዎች እየወጡ ነው። ለዚህ ሶማሊያ ወቅታዊውን ውጥረት ምክንያት ያደረገች ሲሆን፣ ቱርክ በአንጻሩ ኢትዮጵያም ሶማሊያም ወዳጆቼ ናቸው ብላለች። ከሶማሊያ ጋር የደረሱበት ወታደራዊ ስምምነት የሚመለከተው ሶማሊያንና ሶማሊያን ብቻ ነው ብላለች። የሁለቱን ሀገራት በአንድ ጉዳይ የተለያዩ ገለጻዎች መሰማታቸውን ተከትሎ ለመሆኑ ይኸው ስምምነት ምን ይላል በማለት የስምምነቱን ሰነድ ለመፈተሽ ጥረት ያደርጉ ሰዎች ይህንኑ ስምምነት ማግኘት የቻሉበት ሁኔታ የለም። ሆኖም በሁለቱም አካላት በጋራ የወጡት መረጃዎች እንደሚሉት በሶማሊያና በቱርክ መካከል የተደረሰው ስምምነት ለአስር ዓመታት ገደማ የሚቆይ እንደሆነና ቱርክ የሶማሊያን የባህር ኃይል በማሰልጠን ዘመናዊ መሳሪያዎችን እንደምታስታጥቅ፣ የሶማሊያን የባህር ጠረፍ የውስጥ ሀብት ለመጠቀም የራሷን የባህር ኃይል ጭምር በአካባቢው እንደምታሰማራ ነው የተነገረው። ከዚህ መረጃ ውስጥ ዋነኛው ነጥብ ተደርጎ የተወሰደው ቱርክ የሶማሊያን የባህር ዳርቻዎች ወይንም ጠረፍን ለመጠበቅ ጭምር ወታደራዊ የባህር ኃይሏን የምታሰማራ መሆኗ ነው። አሜሪካ በሶማሊያ ወታደራዊ አቅም ግንባታ ቀደም ብላም ያዝ ለቀቅ ባለመልኩ ጠቀም ያለ ዶላር ስታፈስ የቆየች ሲሆን፣ ከተወሰኑ ጊዜያት ወዲህ ግን ነገሩ መረርና ከረር እያለ መጥቷል። ለዚህ ሁለት ምክንያቶች ይጠቀሳሉ። አንደኛው ሶማሊያ ከሌሎች ሀገራት ጋር ወታደራዊ ግንኙነት ውስጥ እንዳትገባ ሀገሪቱን በብቸኝነት ለመቆጣጠር ሲሆን፣ በሌላኛው ማዕዘን ደግሞ በሶማሊያ በሰላም ማስከበር ውስጥ የቆየው የአፍሪካ ሀገራት ጦር ማለትም የአፍሪካ ህብረት የሽግግር ተልእኮ አትሚስ ከወራት በኋላ ከሀገሪቱ የሚወጣ መሆኑ ነው። በዚህም በአሁኑ ሰዓት አልሸባብ መልሶ ሊያንሰራራ ይችላል። የሐሰን ሼህ መሐመድ መንግስት ሙሉ ለሙሉ ለማስወገድ እንደ ቀደመው ጊዜ መላ ሶማሊያን ሊቆጣጠር ይችላል የሚል ስጋት ከፍ በማለቱም አሜሪካ በቅርቡ ከሶማሊያ ጋር አዲስ ወታደራዊ ስምምነት ውስጥ መግባቷ ተዘግቧል። የዚህ ስምምነት ዋነኛ አንኳር ነጥብ አሜሪካ በርካታ ቁጥር ያላቸውን የሶማሊያ ወታደሮችን በከፍተኛ ደረጃ ለማሰልጠን ነው። ለዚህ ተግባራዊ እርምጃ እንዲያገለግልም አሜሪካ እጅግ ግዙፍ የተባለላቸውን አምስት ወታደራዊ ማሰልጠኛ ካምፖችን በዚያው በሶማሊያ ለማስቀመጥ ከሶማሊያ መንግስት ጋር ተፈራርማለች። እንደሚታወሰው ሁለቱ ሀገራት የተፈራረሙት በቅርቡ በአዲስ አበባ እየተካሄደ በነበረው የአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን ነው። በዚህም አሜሪካ በሶማሊያ ሊፈጠር የሚችለውን ክፍተት ለመድፈን ያስችለኛል በማለት ስትሯሯጥ ታይታለች። ከዚህ በኋላ ነበር በቀናት ልዩነት ውስጥ የሶማሊያ ፓርላማ ከቱርክ ጋር የተደረሰው የቀደመ ስምምነት ወደ ስራ እንዲገባ ያጸደቀው። ለዚሁ የቱርክ ሶማሊያ አዲሱ ወታደራዊ ግንኙነት የኢትዮ ሶማሊላንድ የመግባቢያ ስምምነትና እርሱንም ተከትሎ የተፈጠረው ውጥረት ምክንያት መሆኑ እየተነገረ ነው። ውጥረቱ ወታደራዊ መሳሳብን እንደሚፈጥር የገባት አሜሪካ በዚህ ረገድ በተለይ በሶማሊያ ባለስልጣናት በኩል የሚታየው የከረረ አካሄድ በአሜሪካ በኩል አልተወደደም። የነገሮች መካረር እንደ ኢራን ያሉ ሀገራት ወደ ቀጠናው እንዲሳቡ ሊያደርጋቸው ይችላል የሚለውን ስጋት ከፍ አድርጎታል። የአሜሪካ ጥቅም ባለበት ሁሉ ኢራን ውስጥ ውስጡን አድፍጣ ትከተላለች።
አሁን በግልጽ እየታየ እንደሚገኘው የቀይ ባህሩ ውጥረት ወደ ኤደን ባህረ ሰላጤም እየተሻገረ ነው። በዚያ በኩል የኢራን ተደጋፊዎች ናቸው የሚባሉት የሐውቲ አማጽያን ከየመን በኩል ያላቸው ሰፊ እንቅስቃሴ በቀጠናው ላይ የአልሸባብን የደህንነት ስጋት ታኩ የዓለም መንግስታት ስጋት እንዲገባቸው አድርጓል። ነገሩ ከስር መሰረቱ በዴካል ተባለ ብዙ መዘዝ ሊያስከትልባቸው እንደሚችልም ያስቡበት ነው። ታዲያ በዚህ ቀጠና የሽኩቻ ውስጥ አሜሪካና ኢራን ዋነኞቹ ፊታውራሪ ተሰላፊዎች ናቸው። አሜሪካ ከፍተኛ የሆነ ነዋይ ያወጣችበትን የሩሲያ ዩክሬንን ጦርነት ሳይቀር ኢራን እጇን ያስገባችበት ነው። ኢራን ከድሮን እስከ መካከለኛ ርቀት ተወንጫፊ ሚሳኤል ድረስ ለሩሲያ ያቀርበች ነው። ኢራንም ሩሲያም ተጠቃሚ ናቸው። አሜሪካ ኢራንም ሆነ ሩሲያ ከቀሪው ዓለም የተገለሉ በማዕቀብ ጉልበት የተዳከሙ ሀገራት እንዲሆኑ ጽኑ ፍላጎቷ ነው። ግን አልተሳካላትም። ኢራን ምንም እንኳን በበርካታ ዙር የምዕራባውያኑ ማዕቀብ ውስጥ እያለፈች ቢሆንም በቅርቡ ከፍተኛ የነዳጅ ምርት ማስተላለፊያ ቱቦ ዘርግታ ለፓኪስታን ለማቅረብ የሚያስችላትን ስምምነት ከውናለች። ይህንንም ግንባታ ያቀለጣጠፈችው ነው። ኢራን በቅርቡም ከሩሲያ ዩክሬን ጦርነት ባለፈ በሱዳን የእርስ በርስ ጦርነት ጭምር በመሳሪያ አቅርቦት በኩል ዘው ብላ ገብታለች። ከሰሞኑ በአሜሪካ ሰዎች ዘንድ የተሰማው ወቀሳም ይህን የሚያሳስብ ነው። ኢራን የሱዳኑን ጀነራል አብዱል ፋታል ቡርሃንን በመሳሪያ አቅርቦት እያገዘች ነው ተብሏል። ምክንያቱ ደግሞ የተባበሩት አረብ ኤምሬቶች የጀነራል አብዱል ፋታል ቡርሃን ተፋላሚ የሆኑትን ጀነራል መሐመድ ሐምዳን ዳጋሎን መደገፍ በመጀመሯ ነው። በአሜሪካውያኑ በኩል ከሰሞኑ የወጣው መረጃ ያመለክተው ኢራን ለጀነራል አብዱል ፋታል ቡርሃን ጦር ዘመናዊ የድሮን ድጋፍ እያደረገች መሆኑ ነው። በእርግጥ ከተወሰኑ ጊዜያት ወዲህ የአልቡርሃን ጦር በመጠኑም ቢሆን የዳጋሎን ጦር ከመቋቋም ባለፈ ወደ መጠነ ሰፊ የመልሶ ማጥቃት እንቅስቃሴ ውስጥ እየገባ ነው። ቀደም ብሎም ጀነራል መሐመድ ሐምዳን ዳጋሎ ፈጣን የሆነ ማጥቃት ከባድ ጉዳት የደረሰበት የሀገሪቱ ብሔራዊ ጦር ኢራን ጦሩን እያገዘች መሆኑ ከተገለጠበት ወቅት አንስቶ ጠንከር ያለ ወታደራዊ ብቃቱን እያሳየ ነው። በአንጻሩ የዳጋሎ ጦር ውጊያው ተጀምሮ ለወራት እስከገፋበት ጊዜ ድረስ የነበረውን ብቃት ከጊዜ ወደ ጊዜ እያጣ ነው ተብሏል። ኢራን ከቀይ ባህር ማዶ ከየመን ሐውቲ አማጽያን ጋር በጥብቅ እየሰራች ነው። ከቀይ ባህር የአፍሪካ አቅጣጫ ደግሞ የሱዳንን የእርስ በርስ ጦርነት ተገን አድርጋ ወደ ሱዳን መጠጋቷ ደግሞ ለአሜሪካ ተጨማሪ ራስ ምታት ሆኗል። ኢራን በሂደትም ወደ ሶማሊያ ጭምር ልትጠጋ ትችላለች ተብሏል። ከቱርክ ጋር በፍጥነት የተፈራረመችው ወታደራዊ ስምምነትም የዚሁ ስጋት ማሳያ ተደርጎ እየተወሰደ ነው። አሜሪካ ሁናቴው ግልጽ ባይሆንም የቱርክ ሶማሊያን ወታደራዊ ስምምነት አልወደደችውም። እንግዲህ ኢትዮጵያና ሶማሊላንድ የደረሱበት የመግባቢያ ስምምነት ብዙ ጉዶችን እያከታተለ ነው። በዚህ ስምምነት ክፉኛ የተቆጣው የሐሰን ሼህ መሐመድ መንግስት በተፈጠረው ድንገተኛ ክስተት የሚይዝ የሚጨብጠውን አጥቷል። ዛሬም ድረስ በከፋ ንዴት ውስጥ ይገኛል። ከንዴት ባለፈም ኢትዮጵያ ከሶማሊላንድ ጋር የደረሰችበትን ስምምነት ተከትሎ ወደ አንዳች አይነት ተግባራዊ እንቅስቃሴ ውስጥ ብትገባ እርምጃ ለመውሰድ እንገደዳለን እስከ ማለት ደርሷል። በአንጻሩ በኢትዮጵያ መንግስት በኩልም ሆነ ስምምነቱን በፈረመችው ሶማሊላንድ በኩል ፈጽሞ ወደ ኋላ የሚቀለበስ ነገር የለም የሚል አቋም ተይዟል። የኢትዮጵያና ሶማሊያ መካረር ወደ አፍሪካ ቀንድ የተለያዩ ወታደራዊና ፖለቲካዊ ተዋንያንን እየሳበ ነው። ይህ ደግሞ አሜሪካም ሁለቱን ሀገራት ነገር አብርዶ የሚል መልእክት በየጊዜው እንድታከታተል አድርጓታል። በቅርቡ በአዲስ አበባ በተካሄደው የአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን ከጠቅላይ ሚኒስትር አብይ አህመድና ከሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ጋር ቆይታ የነበራቸው የአሜሪካ የአፍሪካ ጉዳዮች ረዳት ኃላፊ ሞሊፊ ለሁለቱ መሪዎች የሶማሊያ ሉዓላዊነትና የግዛት አንድነትን በማክበር ላይ በመመስረት ችግሩ እንዲፈታና ውጥረቱ እንዳይባባስ አሳስበዋል። የሶማሊላንድ ጉዳይ መፈታት ያለበት በሶማሊያና በሶማሊላንድ ህዝብ እንጂ በውጭ ተዋናዮች አይደለም ያሉት ሞሊፊ ቀጠና ውስጥ ካለው በተጨማሪ ሌላ ተጨማሪ ቀውስ ማስተናገድ አይቻልም ብለዋል። በሶማሊያ የአልሸባብን የሽብር ጥቃት ለመዋጋት የአሜሪካ መንግስት ቁርጠኛ መሆኑንና የሶማሊያን መከላከያ ኃይል እንደሚደግፍ ገልጠው የሶማሊያ የጸጥታ ኃይላት ሙሉ ለሙሉ የሀገሪቱን የጸጥታ ሁናቴ ማስረከብ እስኪችሉ ድረስ በተገቢው ሁናቴ የተጠና የሀገራት ወታደራዊ ኃይል በሶማሊያ ይቆያል ብለዋል።